ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። እነሆ የምስራች ወንጌል አሁን ጀመረ። ክቡር ሊቀ ትጉሃን ባህታዊ ገብረ መስቀል በቀጥታ እወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችን ከሩቅም ከቅርብም በእግዚአብሔር ፈቃድ በእግዚአብሔር ቸርነት በዚህ ስፍራ የተሰበሰብ እንደምን ከረማችሁ? እንኳን አደረሳችሁ። እስቲ አመስግኑት እግዚአብሔር። እንኳን አደረሳችሁ። የደረሳችሁ አመስግኑ። ኑና የእግዚአብሔርን ማዳን እዩ በሉ እስቲ ሁላችሁ። ኦሪት ዘጸአት ምዕራፍ 14 ቁጥር 19 ላይ የሚገኝ ኃይለ ቃል ነው። እንዲህ ይላል የእግዚአብሔር ቃል፣ እግዚአብሔር ስለናንተ ይዋጋልና እናንተም ዝም ትላላችሁ ይላል። እንግዲህ በዙሪያችን ብዙ ጦርነት አለ። ጦርነት በሚሳኤል የሚተኮሰው በክላሽ የሚተኮሰው ብቻ አይደለም። ብዙ ጠላት የለንም? አለን የለንም? ንገሩኝ። ማን ነው ጠላታችን? አዎ፣ ጦርነት ማለት ከሰው ጋር አይደለም። ጦርነት ማለት ከሰይጣን ጋር ነው። ጦርነት ማለት ረቂቅ ከሆነ ከማይታይ ከማይደስ ከማይጨበጥ ስጋ ለባሽ ካልሆነው ከሰይጣን ጋር ነው ይላል ቅዱስ ጳውሎስ። እኛ ከደምና ከስጋ ጋር አይደለም የኛ ጦርነት ይላል። ከደምና ከስጋ ጋር አይደለም የኛ ጦርነት። ረቂቅ ከሆነው ከማ ጋር ንገሩኝ? ከማ ጋር? አዎ፣ ብዙ ጦርነት አለብን። ስለዚህ እግዚአብሔር በሉ እስቲ ሁላችሁ ስለናንተ ይዋጋል እናንተም ዝም ትላላችሁ ይላል። ብዙ ፈተና ያለባችሁ ሰዎች ያላችሁ፣ የባልና ሚስት ፈተና የበዛባችሁ፣ የቤተሰብ ፈተና የበዛባችሁ፣ የጎረቤት ፈተና የበዛባችሁ፣ አዎ በየዘርፉ ብዙ ፈተናዎች አሉ። ማን ይጠብቀን? ማን ይዋጋልን? እግዚአብሔር። ልብ በሉ፣ ከራሳችን ጋር እንኳ ብዙ ጦርነት አለ። በራሳችን በሐሳባችን ብዙ ጦርነት አለ። ግማሹ ክፉ ሐሳብ የሚያመላልስ ክፉ ሐሳብ ልቡን የነደፈው ክፉ ሐሳብ ልቡን የመታው ሰው አለ። እግዚአብሔር ይጠብቃችሁ። ብዙ ሰዎች ከራሳቸው ጋር ተጣልተው ራሳቸውን የሚያጠፉ የሉም? የሉም ወይ? ንገሩ። መርዝ ጠጥተው የሞት እኮ ሰዎች አሉ። በራሳቸው ላይ ሽጉጥ አነጣጥረው የሞቱ ሰዎች እኮ አሉ። በገመድ ታንቀው ዛፍ ላይ ተሰቅለው የሞቱ ሰዎች አሉ። ማን ነው እየተዋጋቸው ያለው? ሰይጣን ዲያብሎስ እኮ ያረፉ መስሏቸው ራሳቸውን እንዲያጠፉ ያደረጋቸው፣ ያረፉ መስሏቸው ራሳቸውን የገደሉ፣ ይህንን መቅደስ ያፈረሱ ብዙዎች ናቸው። ስለዚህ አንድ ሰው ሰይጣን ካሸነፈው፣ በሰይጣን ጦር ከተሸነፈ የሰይጣንን ፈቃድ ይፈጽማል። አዎ፣ ታነቅ ቢለው እምቢ ካላለ ከታነቀ የማን ፈቃድ ፈጽሟል? የሰይጣን። ግደል ሲለው ከገደለ የማን ፈቃድ ፈጽሟል? የሰይጣን። መርዝ ጠጣ ሲለው ተጠጣ የማን ፈቃድ ፈጽሟል? የሰይጣን። ሰይጣንን እምቢ በሉት። በሉ እስቲ ሁላችሁ ሰይጣንን እምቢ በሉት፣ ከእናንተ ይርቃል ይላል። ስለዚህ ኑና የእግዚአብሔርን ማዳን እዩ። ብዙ ሰዎች እግዚአብሔር ያዳናቸው እግዚአብሔር ያዳነን ሰዎች የለንም?
ከክፉ ነገር ሁሉ ያዳነን የለንም? እስቲ አመስግኑት። እግዚአብሔር ይመስገን። ከመኪና አደጋ ያዳነው ሰው ብዙ ነው። እርስ በርስ ከመጋደል ያዳነው ሰው ብዙ ነው። ሰይፍ የተሳለበት ግን ያልተቆረጠ ብዙ ነው። ጥይት ተተኩሶበት ያልተገደለ ብዙ ነው። እግዚአብሔር ያላዳነን ነገር ምን አለ ወገኖች? የእግዚአብሔርን ማዳን ታያላችሁ። እግዚአብሔር በእናንተ ላይ ሥራ ሲሰራ ታያላችሁ። እግዚአብሔር ሥራው ድንቅ ነው። ይህ ቃል የተነገረው ለሙሴና ለግብፃውያን። እግዚአብሔር ለሙሴ ያደረገው ታላቅ ነገር አለ። ሶስት ነገር እናያለን። አንደኛው ያዳናቸውን ሕዝቦች እናያለን። ሁለተኛው የተላከውን መልአክ እናያለን። ሶስተኛው የጠፉትን ለጥፋት የወጡትን ጠፍተው የቀሩትን እናያለን። ሶስት ነገር ያሳየናል ይሄ ነገር። እግዚአብሔር በል ውስጥ ይውላችሁ፣ ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። አዎ ሙሴ ወደ ፈርዖን ቤተ መንግስት ተልኮ ነበር። ሙሴ ወደ ፈርዖን ቤት ወደ ቤተ መንግስት ተልኮ ነበር። ለምን? 430 ዘመን በግፍ የተረገጡ የተገፉ በመከራ የወደቁ ሰዎች ነበሩ። እግዚአብሔር ከመከራ ያድነ። በግፍ የተረገጡ በቀን በቀን እየተገረፉ ጭቃ የሚረግጡ በቀን በቀን አዎ በጡብ ከላይ ወደ ታች ከታች ወደ ላይ የሚወረወሩ እንደ ኳስ ሆነው ሰዎች የሚጫወቱባቸው 600 ሺህ እስራኤላውያን በግብጽ ነበሩ። ከግፉም ብዛት የተነሳ በግብጽ ወንድ ልጅ ሲወለድ አያድግም። ወንድ ልጅ ከተወለደ ታንቆ ይገደላል። ሴት ከተወለደች ግን ታድጋለች። ወንድ ልጅ የወለደች እናት ግን ልጇን ከማህፀኗ ከወጣ በኋላ አታየውም፣ ይገደላል። ይሄ ፈርዖን ሕግ ነው። በዚህን ጊዜ አዎ ልጇን ወልዳ እታቀፋለሁ ብላ ያሰበችው ሴት ምጥ ይዟት ጭቃ እንድትረግጥ ተደረገ። የግፉ ግፍ ማለት ነው። ጭቃ እየረገጠች ልጇን ወለደች። ልጇን አብራ እንድትረግጥ ከጭቃው ጋር አብራ ልጇን እንድታወካ ተደረገች። ከዚህ የበለጠ ግፍ ምን አለ ወገኖቼ? እስራኤላውያን ይህን ያህል ተረግጠው ነበር። ያን ጊዜ ራሔል እንባዋን ወደ ሰማይ ረጨችው ይላል። እይ እንጂ ዝም አትበል። እስቲ በሉ ባካችሁ። እይ እንጂ ዝም አትበል በሉ እስቲ ባካችሁ። አዎ እይ አሉ። እየው እንባዬ ይኸው ብላ ወደ ሰማይ ረጨችው ይላል። ያን ጊዜ የራሔልን እንባ እግዚአብሔር ሰማው ይላል። ክብር ምስጋና ለመድኃኔዓለም ይሁን። እንባውን አየው፣ ጩኸቱን አየው፣ ግፉን አየው። አዎ ግፍ በሰው ላይ ግፍን የሚፈጽም የትም አይቀርለትም። ለቤተሰቦቻቸው ለልጅ ልጆቻቸው እንዳታተርፉ ግፍ። ልበ አምላክ ዳዊት ግፉኦሙ ለእለ ይገፉኒ ይላል። የሚገፉኝን ግፋቸው ይላል። ወገኖች ለማንም ግፍ በጎረቤታችሁ ይሁን በቤተሰቦቻችሁ ይሁን በቤታችሁ ይሁን በሀገር ላይ ይሁን በማንም ላይ ግፍ አታድርግ። በእውነት ቅዱስ ዮሐንስ እንደተናገረው በሉቃስ ወንጌል ምዕራፍ 3 ላይ እንደተናገረው ዮሐንስ እኛስ ምን እናድርግ አሉት ይላል። ጭፍሮቹ ቀርበው
እኛስ ምን እናድርግ አሉት። በማንም ሰው ላይ ግፍ አታድርጉ፣ የያዛችሁት ይብቃችሁ አላችሁ። ግፍ ሀገር ያጠፋል፣ ግፍ ይገላል፣ መከራ ያመጣል፣ ችግር ያመጣል። ዛሬ እኛ ግፍ ተቆጥሮ ነው እርስ በርሳችን የሚያጋድለን፣ እርስ በርሳችን ጦርነት ውስጥ የከተተን የእኛ ግፍ ተቆጥሮ ነው፣ በስቶ ነው። ወገን እግዚአብሔር ያቅለው፣ እግዚአብሔር ያቅለው ወገኖች። አዎ በዚህን ጊዜ እግዚአብሔር አምላክ ወዳጁን መርጦ ታዛዡን መርጦ የሚላከውን መርጦ የዋሁን መርጦ ሙሴን ወደ እነዚህ ወደ ተገፉ ሰዎች ወደ ተረገጡ ሰዎች መከራ ወደ በዛባቸው ሰዎች ላከው ይላል። በዚህን ጊዜ ባጭሩ እነዚህ 600 ሺህ እስራኤላውያንን እየመራ ወደ ባህረ ኤርትራ ወሰዳቸው ይላል። ከፊት ታላቅ ባህር አለ፣ ባህረ ኤርትራ። ከኋላ ደግሞ የፈርዖን ሰራዊት ሰይፋቸውን፣ ጎመዳቸውን፣ መሳሪያቸውን ይዘው ሰራዊቱ ከኋላ ተከትሏል። ሙሴና እስራኤላውያን በመሃል ቆመዋል። ወደፊት እንዳይሄዱ ባህር ነው፣ ትልቅ ባህር። ወደ ኋላ እንዳይመለሱ ሰራዊቱ ጦሩን ሰብቆ ተከትሏል፣ ሊገላቸው ነው። በሙሴ ላይ አጉረመረሙ ይላል። መቼም ያላመነ ህዝብ መቼም ማጉረምረም ነው ስራው። እግዚአብሔር ከዚህ ያድነ፣ አጉረምራሚዎች እንዳንሆን። እና እነኚህ ሰዎች ሙሴ እዚህ ምድረ በዳ አውጥተህ ልታስገድለን ያመጣህ፣ ነፃ ወጣችኋለሁ ብለህ አገራችሁ አስገባችኋለሁ ብለህ እዚህ ምድረ በዳ ልታስገድለን አወጣህን ብለው አጉረመረሙ ይላል። በዚህን ጊዜ እንዲህ አለ ሙሴ፣ የእግዚአብሔር መልአክ መጣለት ይላል። ክብር ምስጋና ለመድኃኔዓለም ይሁን። እነሆ በስተጀርባው በስተኋላው የእግዚአብሔር መልአክ መጣና እንዲህ አለው ይላል። ደስ ይበላችሁ፣ እግዚአብሔር ይመስገን። እንዲህ አለው፣ ዛሬ በሉ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም በላቸው አለው። ክብር ምስጋና ለመድኃኔዓለም። አታዩአቸውም። ከኋላ ተሰልፈው ጦር ሰብቀው ሰይፍ ይዘው እነዚህ የከበቧቸው ግብፃውያን፣ አዎ ያን ሁሉ ሰራዊት ፈርዖን አስከትለው አጅበው የመጡትን እነዚህ ለወሬ ነጋሪ የማይቀሩትን ለዘላለም ለአንዴና ለመጨረሻ አታዩአቸው። ስለዚህ አላቸው እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ምክንያቱም እያጉረመረሙ ስለነበር አጉረመርመዋል። ሙሴ በምድረ በዳ ልታስቀብረን፣ ልታስገድለን፣ በዚህ ልታስቀረን እያሉ አጉረምርመው ስለሆነ እናንተም ዝም ትላላችሁ፣ የእግዚአብሔርን ማዳን ታያላችሁ፣ እግዚአብሔር ስለ እናንተ ይዋጋል። ያን ጊዜ አዎ የእግዚአብሔር መልአክ ይላል ከኋላ የተሰለፉትን ከኋላ የመጡትን እነዛን አዎ የጦር ሰራዊት በእሳት መጋረጃ ጋረዳቸው ይላል። በምን መጋረጃ? በእሳት መጋረጃ ጋረዳቸው። አሁን ጠላቶቻቸው አዎ ተጋርደዋል፣ በእሳት ተጋርደዋል። ገዳዮች ሰይፍ ያነሱ መሳሪያ ያነሱ እነዛ ሁሉም በእሳት መጋረጃ ጋረዳቸው፣ አይታያቸው። ለሙሴ ደግሞ እና ለእስራኤላውያን ለነዛ ለእግዚአብሔር ሕዝቦች ደግሞ የብርሃን አምድ ተከለላቸው። ደስ ይበላችሁ፣ እግዚአብሔር የብርሃን አምድ ተከለላቸው። ሙሴ አለው ይህንን ውሃ በበትርህ ምተው አለው። ያን ጊዜ ሲመታው ከሁለት ተከፈለ። ክብር ምስጋና ለመድኃኔዓለም። ውሃው
ወደ ላይና ወደ ታች ተከፍሎ ቆመ። ያ የብርሃን አምድ እየመራቸው በደረቅ መሬት 600 ሺህ እስራኤላውያን ከሙሴ ጋር ሙልጭ ብለው ተሻገሩ። ክብር ምስጋና ለመድኃኒዓለም። ከዛ በኋላ አው እነዚህ ያንን የሳት መጋረጃ የጋረደበትን የከለከለበትን አነሳላቸው። ጣላት መንገድ ያገኘ መስሎት ጣላቶቹን ተከትሎ ልክ በሙሉ ከተት ሰራዊት በሙሉ የፈርዖን ወሬ ነጋሪ ሳይቀር ከተከፈተው ባህር ውስጥ ገቡ። ሁሉም ከነ ሰረገላቸው ከነ ጦራቸው በሙሉ ተሰብስበው በባህር ውስጥ ሲገቡ ሙሴ አለው የእግዚአብሔር መልአክ ደስ ይበላችሁ እግዚአብሔር ይመስገን በመልሰን ባህሩን መተዋለው ያን ጊዜ ሁሉንም ከደናቸው አጠፋቸው ይላል። ክብር ምስጋና ለመድኃኒዓለም። ማን ተዋጋላቸው ንገሩኝ። ኦሪት ዘጸአት ምዕራፍ 15 ቁጥር 3 እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ይላል። ማን ነው ስሙ? መሳሪያ አለኝ፣ ጉልበት አለኝ፣ ኃይል አለኝ፣ እነኚህን ሰዎች አጠፋቸዋለሁ ብሎ የተነሳውን የእግዚአብሔር እጅ መጣና በውሃ ከድኖ ወሬ ነጋሪ ሳይቀር አጠፋቸው። የእግዚአብሔርን ሰዎች ግን አሻገራቸው። ክብር ምስጋና ለመድኃኒዓለም። እነኚህ ሰዎች በሙሉ ተሻግረዋል። አዎ የእግዚአብሔር መላእክት እየረዳቸው ሙሴ እየመራቸው እነሆ ባሕረ ኤርትራን ተካፍለዋል፣ ተሻግረዋል። ለዚህ ነው እንግዲህ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ያን ጊዜ ባህሩን ሲሻገሩ ዛሬ ሴቶቹ እነዚህ መዘምራን ከበሮን እየመቱ አዎ እንደሚዘምሩ የሙሴ እህት ማርያም ከበሮን ይዛ ዘመረች። ክብር ምስጋና ለመድኃኒዓለም። ንሴ በኋላሽ ክብር ምስጋና ለመድኃኒዓለም። በብሉይ ኪዳን ከበሮውን መምታት የጀመረችው የሙሴ እህት ማርያም ናት። እንግዲህ በመጽሐፍ ቅዱስ ውስጥ ሰባት ማርያሞች አሉ። ይህንን ለይቶ ካላወቀ ሰው ይሞታል። ስለዚህ የሙሴ እህት ማርያም ምን ያደረገች? ማርያም መግደላዊ ጌታ ተነስቷል የምስራች ያለችው ሴቷ ናት። ክብር ምስጋና ለመድኃኒዓለም። የምስራች ነጋሪ ሴቶች ናቸው። ከበሮ ለሴቶች ተሰጥቷል። የምስራቹ ለሴቶች ተሰጥቷል። መቋሚያውና ጽናጽኑ ግን ለቅዱስ ያሬድ ተሰጥቷል። ደስ ይበላችሁ እግዚአብሔር ይመስገን። እነ ቅዱስ ጴጥሮስን የጠራች የምስራቹን የተናገረች ማርያም መግደላዊት ይላታል። ደግሞ እንግዲህ እግዚአብሔር አምላካችን ባህሩን ከፍሎ ያሻገራቸው ከሙሴ ከማርያም ጋር ማንን አመስግነዋል? የእግዚአብሔርን ማዳን አዩ አላዩም? ንገሩኝ። አይተዋል አላዩም? የእግዚአብሔርን ማዳን አይተዋል በሉ እስቲ ሁላችሁም። እኛም የእግዚአብሔርን ማዳን እናያለን በሉ እባካችሁ። ክብር ምስጋና ለሱ ይሁን። አዎ የእግዚአብሔርን ማዳን እናያለን። የሐዋርያት ሥራ ምዕራፍ 4 ቁጥር 12 መዳን በሉ በሌላ በማንም የለም፣ እንድንበት ዘንድ ለሰዎች ሁሉ የተሰጠ ስም ከሰማይ በታች ይህ ብቻ ነው ይላል። ክብር ምስጋና ለመድኃኒዓለም። እንድንበት ዘንድ የተሰጠን ከሰማይ በታች ከምድር በላይ ስሙ ኢየሱስ ክርስቶስ ነው። ስሙ መድኃኒት ማለት ነው። ስንቶቻችሁ ይህን መድኃኒት ተጠቅማችሁበታል? ስሙ ሕያው ነው። አዎ መዳን በማንም የለም። እንዴ ሁሉም የሚድኑ ሁሉም የሚጠፉ በእግዚአብሔር ነው። ፈርዖንን ከነሰራዊቱ ማን ያጠፋው? አረ ንገሩኝ። እግዚአብሔር። እነዛን ሙሴንና ሰራዊቱን ያሻገረ ማን ነው? ለማጥፋት ማን ይችላል? ለመግደል ማን ይችላል? ለማዳን ማን ይችላል?
ለመስጠት ማን ይችላል? ክብር ምስጋና ለሱ ይሁን። እሱን ያዙ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 በቤቴና በቅጥሬ የሚኖሩ የማይሞት ስም ሰጣቸዋለሁ ይላል። ክብር ምስጋና ለመድኃኔዓለም ይሁን። የኔ ገብረ መስቀል ነው። የናንተስ? እስቲ ንገሩኝ ክርስትና ስማችሁ። ሁላችሁ ስም አላችሁ። እናት አባታችሁ ያወጡላችሁ ስም አላችሁ። በአርባ ቀንና በሰማንያ ቀን የሚሰጣችሁ ስም ግን አይሞትም። ደስ ይበላችሁ። እግዚአብሔር ይመስገን። አንድ ሰው ሲሞት የምትፈታው በአቶ ከሌና በወይዘሮ ከሌ ነው? የዛሬ 100 ዓመት የሞቱት ይጠራሉ። በየት? በምናቸው? በክርስትና ስማቸው። ይሄ ስም አይሞት። አብርሃም፣ ይስሐቅ፣ ያዕቆብ ሞተዋል አይደለም? ሞተዋል አልሞቱም? ግን አሉ። አሁን ክብር ምስጋና ለመዳን በገነት አሉ፣ ይጠራሉ፣ አሁንም አሉ። ልብ በሉ። ስለዚህ እናቶቼ፣ አባቶቼ እስቲ ተመልከቱ። በአርባ ቀንና በሰማንያ ቀን ሲወለድ ኢየሱስን ተቀብሏል አልተቀበለም? ሴቷ በሰማንያ ቀን፣ ወንዱ በአርባ ቀን። አያቸው። መጀመሪያ ይጠመቃል፣ ከዛ ስም ይሰየምለታል፣ ከዛ በኋላ ክር ይታሰርለታል፣ ከዛ ወደ ቤተ መቅደስ ይሄድና ኢየሱስን ይቀበላል። ክብር ምስጋና ለመድኃኔዓለም ይሁን። ያልበላው አለ? አለ ወይ? ያልጠጣው አለ? በአርባ ቀን በሰማንያ ቀን ኢየሱስን ያልበላ ያልጠጣ ያለበሰው የለም። ደስ ይበላችሁ። እግዚአብሔር ይመስገን። ለዚህ ነው ክርስቲያን የሆን ነው። ለዚህ ነው በክርስቲያን ስም የተጠራን። መዳን በማንም የለም። ስለዚህ ሴቷ በሰማንያ ቀኗ ኢየሱስን ተቀብላል። ወንዱ በአርባ ቀን ኢየሱስን ተቀብሏል። የድንግል ማርያምን ልጅ ተቀብሏል። መጀመሪያ የያዛችሁትን አጥብቃችሁ ያዙ። መጀመሪያ ያገኛችሁትን፣ መጀመሪያ የለበሳችሁትን፣ መጀመሪያ የጠጣችሁትን፣ መጀመሪያ የበላችሁት፣ የጠጣችሁት፣ የለበሳችሁት ያን ጸጋ ያዙት። ወገኔ የድንግል ማርያምን ልጅ በልተነዋል፣ ጠጥተነዋል፣ ለብሰነዋል። ኢየሱስ ክርስቶስን ልበሱት ይላል። አልለበስኑም፣ አልበላኑም፣ አልጠጣኑም። ታዲያ ምኑ ያስፈልጋል? ምን ያስፈልጋል ወገኔ? ሁሉ አለን። እኛ ሁሉ አለን። እግዚአብሔርን ብትሉ እግዚ ማለት ጌታ ማለት ነው። ብሔር ማለት ዓለም ሰው ማለት ነው። እግዚአብሔር ማለት በግዕዝ ቋንቋ እግዚአብሔር ይባላል። ወደ አማርኛ ሲተረጎም እግዚ ጌታ፣ ብሔር ዓለም፣ የዓለም ጌታ ማለት ነው። ክብር ምስጋና ለሱ ይሁን። ጌታ አለን፣ አምላክ አለን፣ የዓለም ጌታ፣ የሰው ሁሉ ጌታ ማለት ነው። እግዚአብሔር ብንል በግዕዝ ቋንቋ፣ በአማርኛ ደግሞ ጌታ ኢየሱስ ክርስቶስ ብንል ሁለቱም አንድ ነው። መዳን በሌላ በማንም የለም። ወገኔ እንመለስ። አዎ አንደኛው እንድናለን ብለው ሕይወት እናገኛለን ብለው ሃይማኖት ቀያሪዎች ናቸው። ሃይማኖት በመቀየር የጸደቀ አለ ወይ? አለ ወይ? ንገሩኝ። አለ? ሃይማኖት በመቀየር ከሐዋርያት ምናልባት ከሐዋርያት የተለየው ታንቆ ሞቷል። ይሁዳ እኮ ነው። ከሐዋርያት የተለየለት ሰይጣን ገባበት ይላል ዮሐንስ ወንጌል ምዕራፍ 13 አንብቡት። ወዲያውኑ ከሐዋርያት ሲለይ ሰይጣን ገባበት ይላል። አሳበደው። ጌታ ኢየሱስ ክርስቶስን ለ30 ብር አሸጠው። ከዛ በኋላ ሄዶ ታንቆ ሞተ ይላል። ሰይጣን የገባበት ይሄው ነው፣ ታንቆ መሞት። የሐዋርያት ሥራ ምዕራፍ 1 ላይ አንብቡት። ከሐዋርያት የተለየ መሞት ነው፣ መታነቅ ነው። ለምንድን ነው? መጀመሪያ እስቲ የራሳችሁን እምነት እወቁት። ኦርቶዶክስ ተዋህዶ ቤተ ክርስቲያን ማናት? መጀመሪያ ማወቅ አይቀድምም? ማናት ይች?
እቺ ቤተ ክርስቲያን በማን ደም ተመሰረተች? አካሏ ማን ነው? እራሷ ማን ነው? መጀመሪያ የራሳው ቆነው ሌላው ጋር የሚከደው አልተማ እቺ ቤተ ክርስቲያን አላስተማረችም? ወንጌል አልሰበከችም? አለመማር ሌላ ጉዳይ ነው። መማር ደግሞ ተምሮ መጥፋት ሌላ ጉዳይ ነው። አላስተማረችም ግን አይባልም። አልሰበከችም ግን አይባልም። አይደለም ወንጌሉ ይቅርና ስርዓቱ ራሱ ይሰብካል። አለባበሳችን ይሰብካል። አነጋገራችን ይሰብካል። ክራችን መስቀላችን ይሰብካል። አይሰብክም? እኔ ማነኝ ይላል ይሄ ክር። እኔ ኦርቶዶክስ ተዋህዶ ነኝ ይላል። ክብር ምስጋና ለመድኃኒዓለም ይሁን። አያችሁ፣ ያንን ትንሹን የሶስት ዓመቱን ሕፃነ ቂርቆስን ያን ንጉሥ ያሳበደው በዚህ ማህተም ነው። ያ የሶስት ዓመት ሕፃን እኔ ክርስቲያን ነኝ አለ። ክብር ምስጋና ለበለ እኔ ክርስቲያን ነኝ አለ። ቢያፈርጠው ቢገለው ምን አለ? እግዚአብሔር ከሕፃኑ ጋር ነበር። ክብር ምስጋና ለመድኃኒዓለም ይሁን። አሸንፏል። እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ ይላል፣ ይሰብካል። ኦርቶዶክስ ተዋህዶ ሃይማኖት። ታዲያ ለምን ትሄዳላችሁ? መጀመሪያ የራሳችሁን እወቁት፣ እወቁት። ሌላውስ ጠንቋይ ቤት የሄደውስ? አስማተኛና መተተኛ የሚከተለውስ? ዛራንጋሹስ? እረ ስንቱን ልጥቀሰው እናንተ የጥፋት ልጆች፣ መመለስ ያስፈልጋል። ታላቁ ነቢይ ኤልያስ እንዲህ አለ፣ እስከ መቼ ድረስ በሁለት ሀሳብ ታነክሳላችኋል? በሁለት ሀሳብ፣ በዳጎንና በእግዚአብሔር ላይ። አዎ በሁለት ሀሳብ። ስለዚህ ወገኖች መዳን በማንም የለም፣ በድንጋይ የለም፣ በእንጨት የለም፣ በጠንቋይ በአስማተኛ በመተተኛ በመጽሐፍ ገላጭ በስር በጣሽ የለም፣ መዳን የለም። ኃጢአት ነው የሚገኘው በዚህ። ስለዚህ እግዚአብሔርን ማዳን ለሚያዩ ሰዎች ወደ ንስሐ እንመለስ። ባህሩን እንሻገራለን፣ ከሞት ወደ ህይወት እንመለሳለን። ስህተት የማያደርግ የለም፣ የማያጠፋ የለም። ዘማው፣ ሌባው፣ ነፍሰ ገዳዩ፣ አታላዩ ስንት አለ። ነገር ግን አያችሁ፣ እግዚአብሔር ታግሶናል፣ እድሜ ሰጥቶናል፣ ንስሐ እንድንገባ እየጠበቀን ነው። ልበ አምላክ ዳዊት እንዲህ ነው ያለው፣ መተላለፉ የቀረለት ኃጢአቱ የተከደነለት ምስጉን ነው። ወገኔ እግዚአብሔር እየጠበቀህ ነው። እጁን ዘርግቶ እግዚአብሔር እየጠበቀሽ ነው። ኑ እኔ አሳርፋችኋለሁ፣ ኑ ወደ ቤታችሁ ግቡ፣ ኑ ወደ እኔ አሳርፋችኋለሁ። ከረሃብ፣ ከጦርነት፣ ከስደት፣ ከችግር፣ ከመከራ ስጋ፣ ከመከራ ኑ እኔ አሳርፋችኋለሁ ይላል የድንግል ማርያም ልጅ። ክብር ምስጋና ለእሱ ይሁን። ኑና በሉ የእግዚአብሔርን ማዳን እዩ። እግዚአብሔር አምላክ ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። በቅድሚያ እግዚአብሔር ሊመሰገን ይገባዋል። እግዚአብሔርን አመስግኑት፣ ምዕመናን አመስግኑት። አሁን እኔ ምንም የምናገረው ነገር የለኝም። ዝሮ ዝሮ ንግግራችን በስራ ገልጸነዋል። ክርስቶስም ምንድነው ያለው? እኔም ባታምኑኝ በስራ የመኑ ነው። በተግባር እያያችሁ እየጎበኛችሁ የምታግዙትን አግዙ። ይህ ቤተ ክርስቲያን እየተሰራ ያለ በገንዘብ ብቻ አይደለም፣ በጸሎት፣ በጾም፣ በፍቅር፣ በአንድነት፣ በመወያየት ስለሆነ በዚህ ገመር ተገምዶ ነው የሚሰራው። ምእመናን ይህን ያደረገውን እግዚአብሔርን አመስግኑት። ምእመናን አመስግኑት። በትንሹም በትልቁም በገንዘብም በማቴሪያል ያገዛችሁ ምእመናን እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ቅድስት ኪዳነ ምሕረት ትጠብቃችሁ፣ ትባርካችሁ። ለሀገራችን ለኢትዮጵያ ጽኑ ሰላም ያወርድልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን።
ያዕቆብ ምዕራፍ 2 ቁጥር 14።